በዚህ መልኩ እያጸዳችሁ ነው። ይሄ ጥቁሩ በቃ የሚጸዳ ነበር ይመስለኝ። እሱ እንደዚህ ነው ብቻ አይኑና ፕላስቲክ የሚመስለው መውጣት አለበት አለች ማለት ነው። አሁን ደግሞ ስሰራው አሳያችኋለሁኝ። ኸላስ ማሻላ በጣም ይጥማል። ለዚዝ ማርያ ብትቀስሉ ማርያ هادي مرة لذيذة مرة طعم ايوا خلاص لو تبو بس هذا سجل انه لازم تشيل هذه عيون ايوا كان لي عيون ما في مشكلة ايوا አሁን እንደዚህ የጸዳ ይመስላችኋል? ውትማ እንግዲህ ተመልከቱ። እዚህ ሳህዳ ያድርገው ያው ጥቁረቱ ማለት ነው ከሚወጣው ውሃ የራሱ እሱ አሁን አጸዳዳችሁ ከፊሳ ለሁሉ ታይ አሁን ይህንን እንደዚህ አርገነዋል ማለት ነው። በዚህ መልኩ ስንሰራው ደግሞ እናሳያችኋለን ኢንሻአላህ።